ሰላም ሰላም፣ ጤና ይስጥልኝ ውድ የዲጂታል ወርልድ ተከታታዮች፣ በያላችሁበት ሰላማችሁ ብዛ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ እያደረጋችሁ፣ በተለይ አሁን ክረምት ስለሆነ ለክረምት የሚጠቅሟችሁን የተለያዩ ቪዲዮዎችን እየሰራሁ ነው። ቤት ላይ ቁጭ ብላችሁ ልክ እንዴት ነው ፓርት ታይም ገንዘብ የምታገኙበት፣ ለምሳሌ ዩቲዩብ ቻናል ከፍታችሁ መስራት የምትፈልጉ ከሆነ፣ ብሎገር ላይ የተለያዩ መጽሐፎችን በአማርኛ፣ በኦሮሞኛ፣ በትግረኛ ማዘጋጀት የምትፈልጉ ከሆነ፣ እንደገና ልክ እነዚህን እድሎች መጠቀም የምትፈልጉ ከሆነ፣ ስለዚህ ይህንን ቻናል ሳብስክራይብ ማድረግ ይጠበቅባችኋል ማለት ነው። ከዛሬ 3 ቀን በፊት አንድ ቪዲዮ ስሰራ ብሎገር ዶት ኮም ወይም ደግሞ የብሎገር ዌብሳይት ከፍቼ አንድ ባንድ ቪዲዮን አሳያችኋለሁ ብዬ ነበር። ስለዚህ ዛሬ ብሎገር አካውንት እንከፍታለን ማለት ነው። ይህ ብሎገር ለምንድን ነው የምንከፍተው ካላችሁ፣ ልክ እንደ ዩቲዩብ ገንዘብ ልንሰራበት ማለት ነው። ስለዚህ ክሮም ላይ ትሄዱና ብሎገር ትሉና ዶት ኮም። እኔ ስላለ ብሎገር አካውንት እዚህ በፊት ቶሎ ነው የሚያመጣልኝ፣ ግን እንዲህ ነው የምትከፍቱት። ከዛ ስትከፍቱት እያያችሁት ነው እዚህ ጋር። ልክ ከፍታችሁት ትንሽ እንደቆየ እንደወረዳችሁ ምን ይላል? ብሎገር ዶት ኮም ይላል። ስለዚህ እዚህ ጋር ብሎገር ዶት ኮም ክሬት ዩኒክ ኤንድ ቢዩቲፉል ብሎግ ኢዝሊ ይላል። ከሱ ከፍ ብሎ ግን ምን ታያላችሁ? 748 ሚሊዮን ሪዛልትስ አር ፋውንድ ኦን 0.27 ሰከንድስ ይላል። እንግዲህ አንድ ደቂቃ ባልሞላ ውስጥ ይህንን ብሎገር ዶት ኮም እያለ ስንት ወደ 745 ሚሊዮን ሰው ምን ያደርጋል? ክሮም ላይ ሰርች ያደርጋል ነው። ስለዚህ ባይጠቅም ይህን ያክል ሰው ሰርች አያደርግም ነበር ነው። ስለዚህ አሁን ብሎገር አካውንት አዲስ እንከፍታለን ማለት ይሄው። እዚህ ጋር የምታዩት የእኔ ይሄ የቆየ እዚህ በፊት የሰራሁት ብሎገር አካውንት ነው። ወደ 98 አርቲክሎችን ጽፌበታለሁ። እነዚህ ፖስት ያደረኳቸው ናቸው። እና ኒው ፖስት ማድረግ ስትፈልጉ እሱ ሌላ ስቴፕ ነው። ዛሬ መጀመሪያ ከመጀመሪያው መጀመር አለብን። ኒው ብሎግ እንከፍታለን ማለት ነው። ኒው ብሎግ ይሄው፣ አሁን ኒው ብሎግ ከፈትኩኝ። ታይትል ልስጠው፣ ዘራለም ጂ ቲቺንግ ኦንላይን መጋዚን ልበለው እስኪ፣ መጋዚን እንዲህ ብዬ መክፈት ፈለግኩ። ከዛ እዚህ ጋር ምን ብለዋለሁ? ልክ አሁን ታይትል ሰጠሁት። ይሁ ዚስ ኢዝ ዘ ታይትል ዛት ዊል ቢ ዲስፕላይድ አት ዘ ቶፕ ኦፍ ዮር ብሎግ ይላል። ሁሌም ብሎጉን ከከፈታችሁት በኋላ ይህ ታይትል ግዴታ የእናንተ ስለሆነ ሁሌም ከምትጽፉት አርቲክል በላይ ይቀመጣል ነው። ከዛ ኔክስት ሲጀመር እናንተ የምትታወቁት በዚህ እንትን ነው ማለት። ከዚህ ጋር ግን ብዙ ትራይ ኤረር አድርጋችሁ ነው ግን ከእናንተ ብሎግ ጋር የሚሄድ ዩአርኤል ምን ታደርጋላችሁ? ክሬት አድርጋችሁ ዝ ዩአርኤል ፎር ዮር ብሎግ ዚስ ዌብ አድረስ ኢዝ ሃው ፒፕል ዊል ፋይንድ ዮር ብሎግ ኦንላይን። አሁን በዚህ ዌብ አድረስ ነው ምን ሰዎቹ የእናንተን ብሎገር አካውንት የሚያገኙት ማለት ወይም ብሎገር ኢንፎርሜሽኑ የሚያገኙት። ከዚህ ጋር ቼክ ስታደርጉ እኔ አዘጋጅቼ ቆይቼ ነው አምጥቼ ኮፒ ፔስት ያደረኩት። ምን ይላል? ዘራለም ገነቱ 2024 ቲች ይላል። ስለዚህ እቺ አሪፍ ብሎግ ነች ብዬ ስለ የብሎገር ዌብሳይት ናት ብዬ ስላሰብኩ ነው። እና ከዛ በኋላ ምን ታደርጉታላችሁ? ከዛ ይህን እዚህ ጋር ዚስ ብሎግ ኢዝ አቬለብል ይላል። ባይሆን እንደዛ ብሎ አያሳየንም ነበር ማለት ነው። ከዛ በኋላ ምን ታደርጉታላችሁ? እዚህ ጋር ሴቭ፣ ይሄው ሴቭ። ሴቭ ስታደርጉት አሁን ወደ ሌላኛው ፕሮሰስ እንሄዳለን ማለት ነው። ትንሽ እንትኑ ኮኔክሽኑ ይዘገያል እና አዎ። ስለዚህ ምን አለ አዲስ ብሎግ ምን አለ ተከፈተ። ስለዚህ ምን ይላል? ኦል አሁን በቃ አዲስ ነው፣ ምንም የተከፈተ እንትን የለም። ስለዚህ ፐብሊሽድ የሆነ የለም፣ ድራፍት ያደረግኩትም የለም፣ ስኬጁል ያደረግኩትም የለም፣ ቢን ያደረግኩትም የለም። ስለዚህ ኖ ኒው ፖስትስ ፖስት ዛት ዩ ክሬት ዊል ሾ አፕ ሂር ይላል። ከዛ እዚህ ጋር ምን ታደርጋላችሁ? ትመጡና በደንብ የምታስተካክሉት ነገር አለ፣ እሱን ምን እናደርጋለን? እናስተካክላለን ማለት ነው። ከዛ ይህንን ከከፈትም በኋላ የመጀመሪያው ስራችን ምን ይሆናል? እንትን እዚህ ጋር የምናስተካክለው የመጀመሪያ ቲም እናስተካክላለን የብሎገሩ። ከዛ ቀጥለን ከስተማይዝ እናደርገዋለን። ከዛ ሲቲንግ አለ፣ ሪዲንግ ሊስት አለ፣ ቪው ብሎግ። ብሎጉን ለምሳሌ አሁን ስናየው ብሎጉ ይህንን ይመስላል። ዜር ኢዝ ኖት ነሲንግ ሂር ይላል። ምንም ፖስት የተደረገ ነገር የለውም ማለት ነው። ከዛ እዚህ ጋር ሆም አለ። ሆሙ ላይ የእኔ ምን አለ ፕሮፋይል አለ። ይህን ፕሮፋይላችሁን እናንተ ኢዲት ማድረግ ትችላላችሁ። እሱን ቆይ በኋላ እንመጣበታለን። እስኪ አሁን የመጀመሪያ ቲሙን እናስተካክለው። ቲም በደንብ እንዲያምር ማለት ነው፣ ብሎገሩ እንዲያምር
ቲሙን እናስተካክለው እዚህ ጋር ምርጫ ይሰጣችኋል። ለምሳሌ አሁን የኔ ቲቺንግ ኦንላይን ስለሆነ ከኦንላይን ማስተማር የፈለኩት ነገር ምንድነው? ከሱ ጋር የሚሄድልኝ ነገር ለምሳሌ አሁን ስለ ምግብ ምናምን ከሆነ እዚህ ጋር የምግብ ምን አለ እዚህ ጋር እንትን አለ ማለት ቴምፕሌት አለ። እሺ ስለ ቴክኖሎጂ ምናምን ከሆነም እዚህ ጋር ምን አለ ታገኛላችሁ። እንደዚህ ስትወርዱ ምታገኙት አለ። ስለዚህ ከዚህ ጋር አንዱን መርጣችሁ ምን ትላላችሁ ታስገባላችሁ። እስኪ ለምሳሌ እኔ አሁን ለጊዜው የቱን ልምረጠው የተሻለ ብዬ ማስበውን አንዱን ልምረጠው። ቆይ እስቲ ወይ ደግሞ ከስተማይዝ ላይ ካለ እስቲ ሌላ ካስመረጠ እዚህ ጋር ሊየው እስቲ ከስተማይዝ ላይ ቼንጅ ቼንጅ ሚላለ ይሄው እዚህ ጋር ማለት ነው ቼንጅ ሚላለ። ስለዚህ እዚህ ጋር እዚህ ጋር መምረጥ ይችላል ማለት ገባው። ከስተማይዝ ላይ ከስተማይዝ ሚለውን አንዴ ስጫነው እዚህ ጋር መጣል። ከዛ አብስትራክት አለ፣ አርትስ አለ፣ ቢዝነስ፣ ሴሌብሪቲስ፣ ኢንተርቴንመንት፣ እሺ ቴክስቸርስ፣ ቴክኖሎጂ። አሁን ቲቺንግ ስለሆነ እኔ ቴክኖሎጂ ሚለውን ስመርጥ የቴክኖሎጂ ላይ ያሉ ቴምፕሌቶችን ያመጣልኛል። ስለዚህ ለምሳሌ እዚህ ጋር እስኪ ከነዚህ አምስት አምጥቶልኛል፣ አምስት አማራጭ እስኪ የመጀመሪያውን ልምረጡ። ይሄው መረጥኩት። ከዛ ምን ልዋለው ደን የስ ደን አልኩት። ይሄው መጣ፣ በቃ አምጦ ምን አደረገው አስቀምጠው ማለት ነው። ይሄ በደንብ ማመር አለበት ቶሎ ሞኔታይዝ እንዲደረግላችሁ ማለት ነው። ከዛ በኋላ ትንሽ ወረድ ስትሉ ሪሴር ባክግራውንድ ኤንድ ከለር ቱ ቲም ዲፎልት ሚላለ አድቫንስድ ሚትላትን እስኪ አንዴ ክሊክ እናርጋትና አድቫንስድ ላይ ምን ምን አለ። ለምሳሌ እዚህ ጋር አሁን አድቫንስድ ላይ የከለሩ ከለር ቴክስቱ ምን ምን ይሁን እዚህ ጋር አሁን እናንተ የተሻለ የምትሉትን መምረጥ ነው። እዚህ ጋር የቴክስት ስታይል እያስመረጣችሁ ነው ማለት ነው። ልክ እንደ ላፕቶፓችሁ ላይ ስልካችሁ ላይ የተለያዩ ፒዲኤፎች ምናምን ፓወርፖይንት ስታዘጋጁ እንደምትመርጡት እዚህ ጋር ያስመርጣችኋል። እዚህ ጋር መምረጥ ትችላላችሁ። እዛ ቦልድ ከለርስ ከለሩ ምን አይነት ይሁን እዚህ ከለር ራሱ ያስመርጣችኋል። ለምሳሌ ከለር አሁን ከነዚህ ካሉት የትኛው ይሻላል። አድ ሚልም አለ ራሱ አድ ምትላትን ስትነኳት እዚህ ጋር አሪፍ አሪፍ ከለር ይመጣል የተሻለ። እዚህ ጋር ግን ስትመርጡ ለእናንተ እንትን ያለ ሳይሆን ለሰው እይታ የተሻለ የሚለውን በደንብ አይታችሁ ነው ቢሆን የተሻለ ነው። ስለዚህ እኔ አሁን ይችንን መረጥኳት። እሺ ይሄው እየቀየረው ነው አያችሁ። ዜር ኢዝ ነሲንግ ሂር የሚለው አሁን የተቀየረ። ለምሳሌ አሁን እዚህ ጋር እንደገና አድ ብዬ እስኪ ይህኛው ይሻላል ብዬ ይህኛው የተሻለ ነው ይህኛው ይሻላል። አዎ ዜር ኢዝ ነቲንግ ሂር ይላል አሁን ቀየርኩት ማለት ነው። እሺ ቀጥሎ እዚህ ጋር ጋጀትስ ሚላለ እሱን ደግሞ አንዴ ቴክስ ብታደረጉት። እሺ አባውት ሚ እስኪ ልንከው። እሺ ብሎግ አርካይብ ሚላለ ፔጅስ። እሺ ከዛ ይህኛውን ብታበሩት ጥሩ ነው። ሆም ይህ በደንብ እንዲታይ ማለት ነው። ግን እየቆያችሁ እያስተካከላችሁ ትሄዳላችሁ፣ ምንም ችግር የለውም። እሺ ከዛ ሌላ ምን አለ? ብሎክ አርካይ የሚል አለ። ይህ ሁሉ ችግር የለውም። ባክግራውንድ አስተካከልን። አዎ ባክግራውንድ አስተካክለናል። ከዛ ዚጋውን እሺ ሪፍሬሽ ባደረገው እንዳላዚቲ ሶሪ። አዎ ይሄ በቃ ሴቭ ተደርጓል። ዝም ብዬ እንዲሁ መውጣት ይችላል ማለት ነው። ከዛ በኋላ እዚህ ጋር ደግሞ ሌላ ምን እናስተካክላለን ብያችሁ ነበር። እዚህ ወጠን ከዛ ሌላ ምን አለ የምናስተካክለው? ለምሳሌ እዚህ ሌአውት አለ፣ ፔጅስ አለ። ልክ እንደዚህ ያደረጋችሁ መስራት ይቻላል ማለት ነው። ለምሳሌ አሁን እዚህ ጋር እኔ አሁን ማስተማር የፈለግኩት ቴክኖሎጂ ላይ ነው ብዬ አሰብኩና እሺ ለአስዩም ዛት አንድ ብሎግ መጻፍ ብፈልግ ምንድን ነው ማድረግ? በቃ እናንተ ሀሳቡ በደንብ ከመጣላችሁ ሀሳቡን ትጠቀማላችሁ፣ ግን ካልሆነ ደግሞ ኤአይ ትጠቀማላችሁ። ስለዚህ እንዴት ብሎገር ፖስት እንደምጽፉ ሳምፕል ከዚህ በፊት የሰራሁት ቪዲዮ አለ፣ እሱን ገብታችሁ ማየት ትችላላችሁ ማለት። ከዛ ለምሳሌ ፕሮፋይላችሁን ኤዲት ማድረግ ብትፈልጉ ለምሳሌ እስኪ ይሄው እዚህ ጋውን ይሄ ፕሮፋይል አለ። እሺ ይሄው አስገብቼዋለሁ። ጀንደር፣ ኢንዱስትሪ፣ ሎኬሽን ሐዋሳ፣ ሳውዝ ኔሽንስ፣ ናሽናሊቲ ሚል አለ። እዚህ ጋር መጣችሁ ለምሳሌ ይሄ ፎቶ ደስ ካላላችሁ ኤዲት ማድረግ ትችላላችሁ። መርጣችሁ አንድ ፎቶ ምን ማድረግ ማስገባት ይቻላል ማለት ነው። እሺ ለምሳሌ ይህንን ሪሙቭ ላድርግና እስኪ ሌላ ልጨምርበት ብዬ ባስብ ይህንን ሪሙቭ ላድርገውና ቹዝ ፋይል። እሺ የስ ፍሮም ዮር ኮምፒውተር የሚላለ ይችንን ታበሯትና እዚች ጋር ያው እኔ በላፕቶፕ እየሰራሁት ስለሆነ ማለት ነው። እናንተ በስልካችሁ ያስመርጣችኋል። ከዛ እዚህ ጋር አንድ አሪፍ ምለውን ፎቶ ላምጣና ልቀይረው ነው። ይሄ በጣም ማመር አለበት። አንደኛ የሰዎችን ትኩረት እንዲስብ፣ ሁለተኛ ደግሞ ለሞኔታይዜሽን ራሱ ይሄ እንደዚህ አይነት ነገሮች ስለሚፈለጉ ማለት ነው።
ከዛውን ይሄው ፎቶ ልመርጥ ነው ፎቶ እየመረጥኩ ነው እሺ ፎቶ ፎቶ እስኪ የተሻለ ምለውን ፎቶ እዚህ ጋ ይሄን ፎቶ መረጥኩት yes ይሄው ያስገባው ነው ኦንላይን ስለሆነ ማሳያችሁ ምንም ችግር የለውም ከዛ ይሄው ምን አደረገው ቀየረው ማለት ከዛ እዚህ ጋር በቃ በአብዛኛው ኦልሞስት ሎኬሽኖቹ በቃ ቀስ ያረጋችሁ አንድ ባንድ ምትሞላቸው ናቸው ማለት ነው ምንም የሚከብ ነገር የለውም ስለዚህ አሁን እሺ ሪፍሬሽ ላድርገው እስቲና እሺ ስለዚህ አሁን ምን አደረኩኝ ኦልሞስት ከፈትኩት ማለት ነው ከፍቼው እንደዚህ ሆነ ለምሳሌ አሁን ይሄ አሁን የከፈቱት ብሎገር ከቀድሙ ጋር ብናመሳስለው ሀልስሩ ላይፍ ላይ ገብተን ብናየው ምን ምን ሊመስል ይችላል የሚለውን ስናይ አሁን ለምሳሌ እዚህ ጋር ፖስት ያደረኳቸው ነገሮች እንደዚህ እዚህ ጋር ይመጡላችኋል ይሄ ሙሉ ፖስት ያደረኩት ነው ከይሄኛው ሌላኛው ብሎገር ላይ ነው አሁን ያሳየዋቸው ያሉት ማለት ነው ለምሳሌ ቪው ብሎግ ብትሉት ተሙሉን ስታዘጋጁት ይሄን ይመስላል ማለት ለምሳሌ አሁን እኔ ሀልስሩ ላይፍ ኢዝ ዘ ታይትል ኦፍ ማይ ብሎግ ሀልስ -2live.blogpost.com የሚለው ደግሞ ይሄ ደግሞ የሳይቱ ነው የብሎገሩ ሳይት ማለት ነው በዚህ ነው በቃ አድቨርታይዝመንት ምናምን የተለያየ አድስ እየተለቀቀ ምናምን ቪዲዮ ራሱ ጎግል ሚከፍላችሁ ማለት እንግዲህ እንደ ቀላል ነገር አትዩት ልክ እንደ ዩቲዩብ አድሰንሱ ራሱ ተመሳሳይ ነው በሚገርመው ነገር የብሎገርን የወርድፕረስ በጣም ብዙ አሉ የነሱን አድሰንስ ራሱ ባንድ አድሰንስ አርጋችሁ ምን ብሎ ጉግል ይከፍላችኋል ማለት ስለዚህ በተለይ በአንድ ኢሜይል ካረጋችሁት አንድ አድሰንስ አካውንት ብቻ ነው የሚኖራችሁ ማለት እና የዛ አንድ ላይ ተሰብስቦ ምን ያደርጋል ይከፍላችኋል ልክ እንደ ዩቲዩብ ማለት ስለዚህ ከዩቲዩብ ይልቅ በጣም ቀላል እና ሲምፕል የሆነ ኮንሰፕት ስለሆነ በደንብ እንትን ማለት ለምሳሌ አሁን እዚህ ጋር 10 creative voice human skin is utilized in custom products ብዬን የጻፍኩት ነው አሁን እዚህ ጋር ለምሳሌ ይሄንን እንዳል ሙሉን ብትጫኑት ይሄው እንደዚህ ያርጓችሁ እንድታነቡት ያሳያችኋል ማለት አያችሁት ይሄው እንደዚህ ለምሳሌ አሁን ሰሞኑን ያዘጋጀሁት ነው ገና እንትን ፎቶ ምናምን አላስገባውበትም ኢሜጅ ማለት ነው ስለዚህ ኢሜጅ የገባበትን በደንብ አሪፍ አድርጌ ኦርጋናይዝ አድርጌ ጻፍኩትን አንድ ባሳያችሁ ለምሳሌ እዚህ ጋር ዘ ቤዚክ ማስተሪንግ ብሬን ትሪ ዘ ኮምፕሊት ጋይድ ፎር ቢዝነስ የሚለውን አሁን ለምሳሌ እስኪ ይሄንን ሙሉ ላሳያችሁ አዲስ ብሎገር ስትሰሩ ይሄንን ይመስላል ማለት እንግዲህ እንዴት እንደምጽፉት እንዴት ሞኔታይዝ እንደሚሆነላችሁ አያንዳንዱን ስቴፕ በቃ ባጭር ባጭር ደቂቃ ቪዲዮዎቹን እየመጣው አንድ ባንድ ሙሉ ቪዲዮ ሰራ ያ ማለት ፉል ኮርስ እንደማለት ነው እሰራላችኋለሁ ስለዚህ እስከዚህ ድረስ አይታችሁ ከወደዳችሁት ሰብስክራይብ እያደረጋችሁ ቻናሉን ሰብስክራይብ እያደረጋችሁ እንዲሁም ማስተካከል ያለብኝን ነገር እንደገና ደግሞ ማስቀመጥ ያለባችሁን ሐሳብ ኮመንት ሴክሽን ላይ መጻፍ ትችላላችሁ ስለዚህ እንዲህ ያልን እንቀጥላለን ማለት ነው ለዛሬ በዚህ አበቃለሁ አመሰግናለሁ በሌላ ቪዲዮ እንገናኛለን እስከዛው መልካም ጊዜ